አጋጣሚ ተገናኘን። አንድ ወንበር ላይ ጎን ለጎን ተቀመጥን። አይ ምን ሰራልሃል አልኩት፣ እንደዚሁ ለማውራት ምናምን አለ። ማለት ምጠላላን ነገር የለም ለሷና እዚህ ላይ ስታነሳ ማለት የማልደብቅህ ነገር አለ ከዚህ በኋላ ወይ ወደ ቁም ነገሩ እየሄድን ስለሆነ። በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ። አንቺ የምርሽ ነው የምታወሪውን ነገር ታውቂያለሽ? በሰላምሽ ነው? ምንም ማድረግ አልቻልኩ። እንዲህ ይህን አንድ ዓመት እንዴት ልደብቅኝ ትችያለሽ? ቤኪ ተረጋግተህ እኗ አትንኪኝ። እኑ እንድነኪኝ አልፈልግም። ቤኪ በረከት ማሞ እባላለሁ። ማክዳ አማረት ትባላለች። ፍቅረኛሞች ነን። እሺ የተተዋወቅ ነው ነው እኔ ልጀምር። እሺ ጀምር። የተተዋወቅ ነው ታክሲ ላይ ነበረ። የመጀመሪያ ቀን ትውውቃችን ሳይሆን ያው እንተዋወቅ ነበረ ከዚህ በፊት። ነገር ግን ያን ያህል የአይን እይታና ብዙም ቀረቤት አልነበረንም። ከዛ ታክሲ ላይ በአጋጣሚ ተገናኘን። አንድ ወንበር ላይ ጎን ለጎን ተቀመጥን። ወደ መስሪያ ቤት ሁለታችንም ነበረ የምንሄደውና እያወራን እየተጨዋወትን ከዛ ስልክ ተቀያይረን በዛ ግንኙነቱ ጀመረ ማለት ነው። ስልኩንማ እንዴት እንደተቀበልክ በደንብ ነገራች፣ አይነት እስከሚንከራተት። አዎ ስልክ ምን ሆነ መሰለ፣ ስልክ እንዴት እንደተቀበልኩ ታውቃለህ? እኔ ከመስሪያ ቤቴ ትንሽ ቀረብ ይላል እና የእሷ ራቅ ይላል። እያወራን ወዴት ምናምን ነገር በምልበት ሰዓት መስሪያ ቤቷን ስለነገረችኝ እኔ ቀድሜ ስለምወርድ መቀበል ፈልጋለሁ። ደረስክ ደረስክ ትለኛለች በመሀል። እቺ ልጅ ስልኳን እንድቀበላት ትፈልጋለች። ከዛ ስልክ ተቀብዬ አይ አክቹዋሊ ለቀልድ ነው፣ ግን እኔ ቀድሜ መውረድ ስለነበረብኝ ስልኳን ቶሎ መቀበል ስለነበረብኝ ስልኳን ጠየኳት፣ ሰጠችኝ። በዛ ተጀመረ ማለት ነው። እንተዋወቅ ነበር ለረጅም ጊዜ እንተዋወቅ ነበር። ከዛ በኋላ ግን እንደ አጋጣሚ እዛ ታክሲ ተገናኘ እንጂ በአይን እይታ ነበረና ምንድነው መሰለ፣ ያን ያህል መጀመሪያ ላይ እንትን አልነበረንም። እንዳልኩ አንድ ትምህርት ቤት ላይ እንማር ነበረ ኤሌመንተሪ ላይ እና አያት አለው እሷም ታኛለች። ከዛ ሪሌሽኑን ያው ከዛ በፊት ምንም አይነት እንትን አልነበረንም። ስለዚህ አጋጣሚ ስለማውቃትም ነው ለመጀመሪያ ጊዜ ስልክ የተቀበልኩት። ከዛ በኋላ ከስልኩ በኋላ እያወራን እየመጣ ስመጣ ነው በጣም እየወደድኳት እያፈቀድኳት ስመጣ እንጂ መጀመሪያ ላይ ያው ጀስት መተዋወቅ እንጂ ያን ያህል ቀረቤት አልነበረን። ማለት አወራን ምን ብሎ ጀመረው ሳይሆን እንዴት ነው እንዴ ሰላም ነው አለን ተባባልን። ከዛ ስልክሽን ብትሰጪኝ ቀርሻል ምናምን ሲለኝ አይ ምን ይሰራልሃል አልኩት። ከዛ እንደዚሁ ለማውራት ምናምን አለ። ከዛ እኔም ያው አላቅማማውም፣ ያው ኖርማሊ በአይን ስለምንተዋወቅም ሰጠሁት። ከዛ በኋላ ያው እየተግባባን መተን ለዚህ ደርሰናል ማለት ነው። እስካሁን ያለው 4 ዓመት ሆኖናል። በጣም ብዙ ነገሯ በጣም ብዙ ነገሯ ይመችኛል። እንዲህ ነው የምለው ማለት ምጠላላን ነገር የለም ለእሷ ሁሉ ነገሯ ይመችኛል። ዘርዘር አድርገው በደምብ ዛሬ ማለት ነው። ሁሉ ነገሯ ስለ ምንድን ነው መሰለ፣ አንድ የእኔ የምትላት ሴት የምትፈልጋት ሴት እንድታሟላለህ የምትፈልጋቸው ነገሮች እሷ ጋር አግኝቼበታለሁ እና የምፈልጋቸውን ነገሮች ስላገኘው ስለተመቸኝ አብረን እስካሁን ልንቀጥል ችለናል ማለት ነው። ያው ከስልኩ በኋላ ምን ሆነ መሰለ፣ ታክሲ ላይ እንዳልኩ ስልኳን ተቀበልኩ። ቀድሜ መውረድ ስለነበረብኝ ቀድሜ ስልኳን ተቀበልኳት። ከዛ ቢሮ እንደደረስኩ ወደው ደወልኩና ያው ስልክ የኔ ነው ያዥ አልኳት። ከዛ በኋላ መደዋወል ተጀመረ። በፌስቡክ እና በቴሌግራም እንዲሁም በሶሻል ሚዲያዎች ማውራት ተጀመረ። ያው እንዳልኩ ጠዋት ላይ ትራንስፖርት ላይም የምንሄድበት ትራንስፖርት አንድ ነው መስመሩና አብረን የሚሄዱ አብረን የመመለሱ ነገር ይኖራል። እንደዚህ እያለ ለሁለት ለሶስት ወር ያክል ምን ማድረግ ጀመረ። በዚህ መልኩ መቀጠል ጀመረ ማለት ነው። ኖርማል ጓደኛ ነበረ። እንገናኛለን፣ ሻይ ቡና ትባላለህ፣ ታወራለህ፣
ትለያያለህ በዛ መልኩ ነበር። አይ እንደዛ አልተቀበሉም። ለመሰለ ይሄ የመልመዱም ነገር መጣ። እሷ ጋር የሚፈልገው ኳሊቲዎችን እያየሁበት መጣሁና በቃ ማለት ሞር ከእሷ ጋር ያለኝን ነገር እያጠነከርኩት መጣው ማለት ነው። የፍቅር ጥያቄውን እንዴት መሰለ የሄድኩት፣ ያው በተደጋጋሚ እንደዋወል ነበረ፣ እንገናኛለን። ነገር ግን ከጊዜ በኋላ የስልኩ ነገር እየቀዘቀዘ መጣ ምናምን፣ በጣም እየወደድኳት መጣሁና ከዛ ስልክ ማታነሳልኝ ምናምን እና ኦልሞስት እኔ በደንብ ፍቅሩ እየገባሁበት እንዳፈቀድኳት እየተሰማኝ መጣ። ከዛ በኋላ ነው እንዳወደድኳት የገባኝና ከዛ በኋላ የፍቅር ጥያቄ አቀረብኩላት ማለት ነው። ቆይ አንዴ ሶፊ፣ አንዴ እንትኑን አቁመውና ካሜራውን አቁመው። እዚህ ላይ ስታነሳ ማለት የማልደብቅህ ነገር አለ። ከዚህ በኋላ ወይ ወደ ቁም ነገሩ እየሄድን ስለሆነ የደበቅኩ ነገር ነበረ እና ያልነገርኩ። አይ አሁን እኮ ስለ ፍቅር ስታወራ ትዝ አለኝና እንዴት እንዳፈቀርከኝ ምናምን፣ እንደውም ካስታወስክ የጠየቀኝ ቀን ካፌ የተገናኘንበት ቀን ያው ስልክ በተደጋጋሚ እያነሳሽልኝ ስላልነበረ መገናኘት አለብን ምናምን ተባለን ብዬሽ ካፌ ተቀጣጠረ። የዛ ጊዜ እንደውም ስልክ አላነሳለሁ ብለህ የተቀጣጠርነው የተገናኘን ቀን ማለት ነው። ካስታወስክ መጨረሻ ላይ የጠጣኸውን ማለት ውሃ ታስታውሳለህ? አዎ ማለት እያወራን እየተጨቃጨቅን ነበረና ውሃ ነበረ። ከዛ ውሃ ነበረ ምን እንጣል ስትይኝ፣ አይ ውሃ ነው የምፈልገው ብዬ ውሃ አዘዝኩና ውሃ ነበር የጠጣሁት። በቃ እና ከዛ በኋላ ነው አይደል? እንዴት ነው እንትኑ ማለት የሆነ ነገር ነበር፣ ብቻ ብዙ ነገር የደበቅኩ ነገር ነበረ። ምንድን ነበር የደበቅሽ? ማለት እዛ ውስጥ የጠጣኸው ውሃ የሆነ ነገር ነበረ። ምን ነበር ማለት? ይህንን ያደረኩት ያው እንግዲህ በፊት ባይን እወድ ነበረ ምናምን እንተዋወቅ ነበር አይደል? ኤሌመንተሪ ላይ እንተዋወቃለን። ያው ያን ያህል ግን ትምህርት ቤት ላይ ከመማር እና ያው ግን እኔ አይ ነበር እኔ በደንብ ጓደኛ እንድትሆን ፍቅረኛ ባሌ እንድትሆን እመኝ ነበር። እና የዛ ጊዜ የማይሆን ነገር አድርጌያለሁ ማለት እውነቱን አውቀኸው ልታልፍ ነው። ከዚህ በኋላ ይህን ነገር እንዴት አልነገርሽኝ? እንዴት ብዬ ልንገርህ? ማለት ያረኩትን ነገር እንዴት በቃ በጣም አፈቀርኩ። በቃ የማይሆን ነገር አድርጌያለሁ። ምንድን ያደረግሽው ነገር ማለት? ይህ ነገር እስካሁን ሳልነገር መቅረት የለብኝም ነበር አውቃለሁ። በቃ የጠጣ ውስጥ ሌላ ነገር አድርጌያለሁ። ምንድን ያደረግሽው? በቃ የማይሆን ነገር አድርጌያለሁ ማለት አንተ ወደ እኔ እንድትመጣ ያረኩብህ ነገር እና በጣም እንድታፈቅረኝ ያረኩ ነገር በዛ በስመ አብ ወመንፈስ ቅዱስ በስመ አብ ወመንፈስ ቅዱስ ምርሽ ነው እንደሚከብድ አውቃለሁ፣ ግን የምትለኝም በለኝ። አሁን እኔ አሁን የምትለኝም በለህ። ምንድን ነው የምታወሪው? ነው ምን እየሆንሽ ነው? ምንድን ነው የምታደርጊው? ያ ማለት አሁን ምስል የሚሰማኝ ስሜት ያኔ ባደረግሽው ስሜት ባደረግሽው ነገር ነው ማለት ነው። ከዚህ በኋላ እውነቱን አውቀህ የምትቀበለኝ ከሆነ በፈጣሪ ትቀበለኛለህ፣ ካልሆነ ደግሞ እንዲህ ነው ልቀበልሽ የምችለው ነው። ምን ማለት ነው? ምንድን ነው ይሄ? እኮ ጥፋት አይደለም እኮ ይሄ እኮ ጨዋታ አቃቃ አይደለም አይደለም። ታዲያ ምን ላድርግሽ? በዛው ሰዓት አንተ ምንም ፍላጎት አይኖርም ብዬ አሰብኩኝ። ማለት ፍላጎት ያለህ አልመሰለኝም ነበር። ከዛ ቀድም ያረኩ ጠይቀሽኛል። ከዛ በፊት ማለት እንዲህ የተቀራረበ ግንኙነት ምትለኝ አልመሰለኝ። እንዴት ነው የማይመስልሽ? ማለት መጀመሪያ እኮ የሰውን ልጅ ቀርበሽ የምፈልጊውን ነገር አስረድተሽ ከዛ በኋላ ነው አይደለ የሆነ ፊድባክ ልታገኝ የምችው። እንዴት ነው ዝም ብሎ ያን ሁሉ ነገር እያደረግን መጀመሪያ የምተዋወቁ? እሺ ታክሲ ውስጥ ተገናኘ ፐርፐዝ ሊ ነበር ማለት ነው? ታክሲ? አይ ታክሲ አይደለም። ከዛ በኋላ እኔ ያው ታክሲ ላይም ስልክን ስትቀበለኝ ፊሊንጉ ስለነበረኝ ደስ ብሎኛል። ነገር ግን ከዛ በኋላ ያለው ነገር ምንድን ነው? እየገባኝ ያለው የሌለው ነገር አለ ነገሮች ነበሩ አይደለ? አይደለም ምንም። ይሄ እኮ እንዲህ እየረበሽኝ እኮ ነው። ይሄ እኮ የሚረበሽ ነገር ነው እየነገርሽኝ ያለሽ። እንዴት ነው ማለት? ተግባባን፣ ታክሲ ላይ ተገናኘን። እሺ አጋጣሚ ነው የተገናኘን። በቃ እኔ ብጠይቅሽ የምትለኝ አልመሰለኝ። ኦልሬዲ እኮ ሪሌሽንሽፕ ላይ ማለት ሪሌሽንሽፕም አትበይው
ጓደኝነት ጀምረናል አይደል? ያወራ ነው ከዚህ በፊት እሺ ኤሌመንተሪ ላይ ወይ ሃይ ስኩል ላይ አቃሃለው ፈራው ፍቅር ጥያቄ ባቀርብልህ ወይስ ስቶር ውስጥ አንተ አልጠየከኝ ታደኔ ይልክ በቃ ከዛ በኋላ ነው ጭራሽ ማትፈልገኝ መሰለኝ ያንን ነገር አረጋለሁ እንግዲህ በጣም ይቅርታ እንትን ይቅርታ ልጠይቅ ይሄ ምን ማለት ነው ይቅርታ ምን ማለት ነው ምንድነው ያደረክሻለሽ ምን ማለት ነው ምክንያቴን በቃ እንዴት ልበል የዛ ሰዓት ማhall አካባቢ ታቃለ ስልካ ቆመናል ስልካ ታነሳም ስደውልል ብዙ ምክንያቶች አለ ከቆመ ምክንያቶችን ኩይ ነገርኩሽ ነው እንዴ በጣም ተጎዳው ሞር በቃ አፈቀርኩሃ አፈቀርኩ ታዲያ ምን ላርክ ስሜትሽን እንኳን ገልጽልኝ ማለት እንዴ መጀመሪያ ተተዋወቅን ታክስ ኖ ከዛ በኋላ የተፈጠሩ ብዙ ነገሮች ነበር ምንድነው የተፈጠረው የተፈጠረው ነገር እኮ ምንድነው እኔ ነበርኩ በተደጋጋሚ ስልክ አላነሳም ነበር ማላነሳበት ምክንያት ደግሞ ነግሬሻለሁ አስረድቼሽ ነው ምን ላርክ በቃ ኢትዮኬ መሰለኝ በቃ መስተፋቀር አሰረቺ በስመ አብ ወልድ ወመንፈስ ቅዱስ አንቺ የብርሽ ነው የምታወሪው ነገር ታውቂያለሽ በሰላምሽ አዎ ምንም ማድረግ አልቻልኩ በቃ የመጨረሻ ውሳኔ እሱ ነበር የመጨረሻ አይደረሰው እንዴት ይሄ የመጨረሻ ውሳኔ ሊሆን ይችላል በቃ ቤቴ አንተ ማጣት አልፈልግም ነበር ምንም ማድረግ አልቻልኩ አሁን እኮ ይሄ የኔ ስሜት እኔ ጋር ያለው አሁን የማፈቅረሽን ስሜት እየተጠራጠርኩት ምክንያቱም ይሄ መስተፋቅር ስለሚባለው ነገር የምሰማው ነገር ሌላ ነው ያ ማለት አንቺ ለኔ ስሜት ትክክለኛ ስሜት አሁን አለኝ እኔ አለኝ ግን አንተ ይኖርሃል ብዬ አልገምትም ምክንያቱም በዛ በመስተፋቅሩ ስለሆነ እንዴ ምን ጉድ ነው ማለት ይቅርታ እንደምታረግልኝ ተስፋ አደርጋለሁ ምንድን ነው ይቅርታ ማረግልሽ በቃ እስከዛሬ ራሱ ደብቄ ስለኖርኩኝ በጣም እየጸጸኝ እንዴ ይሄን ሐላ አመት እንዴ ልደብቂኝ ትሻለሽ ምን ላርክ በእኔ ቦታ ብትሆን አንተ ምን ትወስነው ውሳኔ ነው እንዴት ነው ይሄን ውሳኔ ይሄ እንዴ ነው ይሄ አማራጭ አድርጌ ነው ወስደው ስንት አማራጭ መንገዶች ይያሉ እንዴ በስንት ነገር እኮ ዲስከስ አድርገሽ ምፈችውን ነገር ነው አይደል አልፈታው ማንቴ ዛ ሳስ ደውልል ስልክ እንትን አትልምና በጣም ብዙ ነገር ስንት አልነገርሽኝም እኮ ስለስሜት ነግረኩ ሰዓት እና ደስ ምትሽን ሳነግር እንዴ ስልክ አላነሳም አው ምክንያቴ ደግሞ ምንድነው ነገርሻለሁ በቃ አሁን እንደዚህ ነው ምክንያቴ ብዬ ምን ነገር ነርገም አልፈልግም አሁን በሰዓት ምን መወሰን ነበርብኝ በቃ ምትለየኝ መሰለኝ ማበድ ነበርብኝ በቃ ማለት በቃ በጣም አፈቀርኩ ስለዚህ ይባራኩ ምንም ማለት አልችልም እንግዲህ ምከርም ምክራም ይባላል እኔ ነው ይሄ ነገር ሊቆም ፈልጋለሁ ማለት አይሆንም መቆምማ የለበትም አራኔ ወደ ሁሉ አመሰክፈይ ከፈልንበት ፍቅር ነው ማለት ባረኩት ነገር ተጸጽቼ ንስሐ ገብቻለሁ የነብስ አባታችንን ነግሬያቸዋለሁ ስለዚህ በቃ ማለት አንተንም ጸበል እየወሰድኩ ነው በቃ ጸበል ምታስጠምቂ ለዛ ነው አዎ በቃ እኔ ንስሐም ስለገባሁ አንተም ወደሱ እንድትገባ ስለፈለኩኝ ያለው ነገር ማረዱን አስፈልገኩኝ በቃ ትለየኛል ብዬ ስላሰብኩ ፈጣሪ ምንም ማድረግ አልቻልኩም ቢኪ እንዴት እንደዚህ ታረግኛልሽ ምን ማለት ነው ይሄኩ እንዴት እንደተራ ነገር ልታዩቻልሽ በቃ ትለየኛል ብዬ ስላሰብኩ እንደዛ አርጋለሁ በቃ ምንም ማድረግ አልቻልኩም ስማ ወልፍስ ቅዱስ ይሄ የምናደርገው ነገር ሁሉ ውሸት ነው ይሄ ሁሉ ነገር ውሸት ነው ማለት ነው ምንም ማድረግ እንግዲህ አልቻልኩም ምን ሜክ ተረጋግተህ እንዋትንኪኝ ነው እንድንከኝ አልፈልግም ኖ በቃ ተንቶ ምንም ያረጋጋ ነገር አይደለም ምን ነግረሽ ነው የሚያረጋጋ ነገር እንደነገረ ሰው ተረጋጋም ትይምድ ኖ ተረጋጋም ትንሽ ተረጋጋ አኖ ያረጋጋ ማለት ይቅርታ እንደምታደርግ ማለት ማለት ይደብኩ ነገር እንዳለ በቃ ነገርኩ ይሄን ነገር ነበር እንዴ በቃ ኖ በቂ ኖ ይሄ መቀጠል አፈልክ ፍራንክ ነው እንደዛ አይነት ነገር የለም የሶፊ ስራ ነው ይሄ አቦው ኖ በቂ ተረጋጋ ይሄ የሶፊ ስራ ነው እራሱ ነው ያረጋ ማረጋል ቻልኩም እንግዲህ ፍራንክ አድርግ የምር ነው ሶፊ አይዲያውንም ያመጣው ሐሳቡንም ያመጣው እሱ ነው የምር ነው እሱ ነው ጉድ ያረቀኝ ያማቸዋል እንዴ እናንተ እንደዚህ አይነት ነገር እንዴት ፍራንክ
እንደዚህ አይነት ነገር ፕራንክ ትኛልሽ እንዴ ነው? ቤቲ ይሄው ሐሳቡን የሚያመጣው እሱ ነው። አረ ሶፊ ይሄ እንደዚህ ምን ማለት ነው? በስመ አብ በቃ እሱ ተረጋጋ ተረጋጋ። በእውነት በጣም ይቅርታ። ይሄው የሱ ነው የሱ ነው የሱ ስራ ነው ይሄ። አይዞ ተረጋጋ። ፈጣሪስ ስታስበው ቆይ እንደዚህ ማድረግ ይመስላል አንተ? ስንት ነገር አሳስባችሁኝ እናንተ። እንዴ እንዴት እንደዚህ ታደርጋላችሁ? ስታስበው እሱ አንተ እንዴት አመንኩላ? አረ በፈጣሪስ እንዲደረጋል እንዴ? ሲጀመር አይደረግም። በእውነት እንዴት አመንክ ሶፊ? ምን ስትላስብኩ እንዴ? የእሱ ስራ ነው ያደለው። ገርማላችሁ በጣም። ለማንኛውም ፕራንክ ተደርገሃል። ያው እንግዲህ ልናስተላልፍ የፈለግነው መልእክት ብዙ ሰዎች በዚህ አይነት ነገር የተጎዱ አሉ። ሳያውቁት ደግሞ አሁንም ህይወት ላይ የቀጠሉ ሰዎች አሉ እና ሰዎች እንደዚህ እንደሚደረጉ ያው ትምህርት እንዲሆነና ለሁላችንም ማለት ነው እና ሃይማኖታችሁን ይዛችሁ እንድትሄዱና ማለት በቃ በሃይማኖት ሃይማኖታቸውን አጥብቀው እንዲይዙ ትምህርት ነው የሚሆነው ብዬ አስባለሁ። እና ትምህርት ትምህርት ለአንተም ትምህርት ሆነ። በጣም በሚገባ ምን ተሰማ ግን? አረ በጣም ተይ፣ እንዲህ ነው ብዬ ልነግራቸው አልችልም። በጣም የሚረብሽ ስሜት ውስጥ ነው የገባሁት። ከባድ ነው ስሜቱ። እንዴ ብዙ እንዲህ አይነት ታሪኮች ሊኖሩ የሚችሉበት አጋጣሚ ሊኖር ይችላል እና እንዴት ነው መፍታት የምንችለው በምንድን ነው ብለን ሰዎችም እንዳያረጉ ትምህርት ነው። በዚህ አጋጣሚ ማኪና ቤኪ ቻናል ላይ ትምህርት አዘል ፕሮግራሞችን አዝናኝ ፕራንኮችን ይዘንላችሁ እንቀርባለን። ያው ተከታተሉን የኛን ቻናል። ከዚህ በኋላ ግን እንደዚህ አይነት ፕራንክ እንዳሰሩ ነው። እውነት ይሄ በጣም ስሜት የሚነካ ማለት አንድ ያው ፕራንክም መሰራት ስላለብን የተሰራኸው ነግሬያለሁ። የሶፊ ሀሳብ ነው ያለው። ሲቀጥል ደግሞ ያው ለሰዎች ትምህርት እንዲሆን ከሆናቸው ብለን ነው። ሊሆናቸውም ይችላል እንግዲህ። ቆይ ግን እንደዛ ቢሆን ኑሮ አስደግሜ ብል ኑሮ አንዱ ገዳም ገባለሁ። ምንድን ነው ውሳኔ አሁን ላይ ያለህበት? ማለት አሁን በእርግጥ ስሜት ሆነህ ነው ማለት አለማመንም ማመንም ነገር መሀል ላይ ነው እና ግራ መጋባት ላይ አይደለ? ከዛ በኋላ ግን ምን ውሳኔዎች ትወስን ነበረ? በጣም ከባድ ነው ምልሽ። እንደዚህ አይነት አብረኝ ትቀጥል ነበር ወይስ ፈጽሞ? ይሄ እኮ ማለት በቃ ሪል የሆነ ነገር አይደለም። ሌላ የሆነ መንፈስ ነገር ጨምረሽበታል። እና ይህ ፍቅር ደግሞ ከክርስቶስ የተሰጠ ነገር ነው። እና ጭራሽ እኮ ደግሞ አሁን ጸበል ምናምን የምትይው ነገር ሲገጣጠም በቃ እውነት መሰለህ? እውነት መሰለኝ በቃ። በደንብ ነው ማለት ነው ፕራንክ የተደረገው። ጀግና ነው በጣም። ይሄ ነገር ታቀዶበትና ረጅም ጊዜ ተነጋግራችሁበት እንደሆነ ያስታውቃል። በጣም የሚገርም ነገር ነው። ያው የፍቅር ጥያቄውን ያቀረብኩላት ተገናኘንና በተገናኘንበት ሰዓት ያው ስሜቴን ነገርኳት። ከዛ ፍቅረኛ እንድትሆን ጥያቄ ያቀረብኩላት ማለት ነው። ያው ከዛ በኋላ ከቀረብክልኝ በኋላ ምንድን ነው እኔ ቶሎ አልወሰንኩም። ያው ማለት በደንብ ማሰብ እንዳለበት ይህንን የፍቅር ግንኙነት እንዴት እንደፈለገው እና ማለት እንደ ቀልድ እንደማይጀምረው አሳምኖኝ እና በደንብ እንዳሰብበት አሳምኖኝ ምናምን የመለስኩለት። ቶሎ አልመለስኩለትም። እኔም በደንብ አስቤበታለሁ። ብዙ አይደለም ከ15 ቀን ምናምን በኋላ መልሼለታል። 15 ቀን ብዙ አይደለም። 15 ቀን ብዙ ነው። በደንብ ማሰብ ይጠይቃል። ላይፍ እኮ እንደዚህ አይደለም እኮ ማለት እና አንተም እርግጠኛ መሆን አለብኝ እንዴት እንደጀመርክ ከኔ ጋር ለምን እንዳሰብከው ራሱ እርግጠኛ መሆን አለብኝ። እና በነገሮች እርግጠኛ ሲሆን ነው የሚገባው። ማለት የማስቧቸው የነበሩት ባህሪዎቹን አይ ነበር የሚያደርጋቸውን ድርጊቶች ማለት ለላይፍ ትዕግስት። እኔ ለምሳሌ አሁን የመጀመሪያ የገዛኝ ከሱ ትዕግስተኝነቱ በጣም በቃ ለእኔ ከኔ ጋር የሚመጣጠን ሰው ብዬ ነው እንትን ያልኩት። እኔም በጣም ኃይለኛ ከሆንኩኝ እሱ ያረጋጋኛል፣ እሱ ደግሞ ኃይለኛ ከሆነ እኔ ያረጋጋዋለሁ ብዬ ነው። እና ትዕግስቱ፣ ስብዕናው፣ ጥሩ አመለካከት አለው ምናምን እሱ ነገር ያው በደንብ አስቤበታለሁ። እነዛን ነገሮች ማለት አብረን ከዛ በፊት ከፍቅር ጥያቄው በፊት የነበሩትን ትሬንዶች አስቤያቸዋለሁ በደንብ እያንዳንዷን ነገር ማለት ነው። ያው ምንድን ነው መሰለ
ጥያቄ ባቀረብኩላት ወቅት ያነሳቻቸው ነጥቦች ነበሩ እና ጊዜ እንደሚያስፈልጋት ገባኝ። ማለት ቸኩልኩባት ወይ የሚል ስሜት ተሰማኝና በቃ እሺ አስቢበት፣ ያለውን ነገር በደንብ አስቢበትና ከዛ በኋላ መልስሽን አሳውቂኝ አልኳት። በዛ መልኩ ነው። ከዛ በኋላ ግን እኔ አንደኛ የሆነ ሳምንት ምናምን ሲያልፍ በቃ ኦልሬዲ ባትፈልገው ነው ብዬ አሰብኩት። ከዛ የነበረንን የጓደኝነት ስሜት ማጣውን መሰለኝ ጭራሽ። ከዛ በኋላ ግን ያው እንዲህ ተይው ሳይሆን የነበረንን ጓደኝነት ግን ማስቀጠል ፈልጌ ስለነበር እንገናኛለን፣ እናወራለን። ደግሜ ያንን ጥያቄ አላነሳውባትም። ወደ 15ኛው ቀን ወደ 14ኛው ቀን አካባቢ ላይ ግን ይሄን ነገር እኮ ዝም አልሽ ምናምን ነገር አልኳት። ከዛ ምላሽ ሰጠችኝ። አስቤበታለሁ፣ በቃ መሆን እንችላለን። ጓደኛሞች መሆን እንችላለን አለች። ያልኩኝ ብቻ በጣም ደስ ብሎት ነበር። በቃ ፍክት ብሎ ምናምን ደስ ይላል። ባይዘው የሰውን እንትን ማየት አሪፍ ነው። የሰውን ደስታ ማየት ደስ ይላል እና በዛ ሰዓት ያየሁበትን ደስታ በጣም ወድጃለሁ። ግን ያው ሁሉ ነገር እግዚአብሔር ሲፈቅድ እኮ ነው። እኔም እያንዳንዱን ፖይንት አስቼ እንትን ስላልኩት አይደለም፣ እግዚአብሔር ስለፈቀደ ነው ብዬ የማስበው። ወይ ደግሞ የሆነ ነገር ገልጾልኛል እሱን እንዳውቅ፣ ወይ እሱ ደግሞ እኔን እንዲያውቅ ገልጾልናል ብዬ ነው የማስበው። አሁን ማኪ የምወዳቸው ነገሮች ምንድነው? አስተዋይ ነች፣ ጎበዝ ነች፣ ታታሪ ነች፣ ጨዋ ነች። እነሱም መስፈርቶች አሟልቼ የለ። በዛ ላይ ቆንጆ ነች ብላኝ አታውቅም። አሁን የሚባል በሚዲያ በሱ በኩል ሁሌ የምናገረው ነው ማለት ያው ከመግባባት ነው በእርግጥ የመጣው እንትናችን። ግን ከሁሉም ውድ ላይ ትዕግስቱ ትዕግስተኛ ነው በጣም እና ቁም ነገረኛ እሱ ነገር በጣም ወድለታለሁ። አንዳንድ ነገር ይታጠፋለች። ከሰው ስህተት ከብረት ዝገት አይጠፋም ማለት እሷም እኔም እናጠፋለን። አዎ እኔ የሚያናድደኝ ምንድነው፣ ያው ብዙ ጊዜ እንደምለው ስልክ እኔ በተደጋጋሚ ስደውል የእሷ ቢዚ በሚሆንበት ሰዓት አሁን ያን ያናድደኛል። ይያዛል ብዙ ቀን እና ማንም ቢሆን ብቻ እሱ ከደወለ ያ ቢዚ ከሆነ መያዝ የለበትም። በቃ ለሱ ደውዬ ማለት አቋርጬም ቢሆን መደወል አለብኝ። ከሱ አይ ፋሚሊ ምናምን ነው እርግጥ ያውቃል የሚደውሉትን ሰዎች እኮ። አይ በረጅም ሰዓት አይደለም፣ እንደ አጋጣሚ ሲደውል ብዙ ቀን ተይዞ ነው የሚያገኝ። እውነት ለመናገር ማለት ያው ምንድን ነው መሰለው እና ያውቃል። ከዛ በኋላ እኮ ማን ነው ሲባል እንደዚህ እንደዚህ ነው። አይ የሚከብድ ነገር አይደለም። ለምን መሰለህ፣ እኔም የኔን ጓደኞች እሷም ታውቃቸዋለች፣ እኔም ደግሞ የእሷን ጓደኞች አውቃቸዋለሁ በቅርበትና ያን ያህል የሚረብሽ ነገር የለውም። ያው እንዲሁ እንትን ይላል እንጂ ሲደወለ ማለት እንዴት ነው እሱ ሲያዝበት አይወድም እንጂ ግን መተማመኑ የሚያጠፋው ነገር እንትን ነው የምንመሰለ ሼመኛ ነው በጣም እና የማይሆኑ ነገሮችንም ይሆናሉ ብሎ ቃል ለእኔ ብቻ ሳይሆን ያው ለሰዎች ቃል ይገባና በሼም ማለት ነው እና በጣም ተጨናንቆ አየዋለሁ። በዛ ሰዓት ለምን እላለሁ ማለት ማንም ሰው የማይችለውን ነገር ቃል ይችላል። እሱ ነገር ያናድደኛል። ያው ደስ የሚሉ ነገሮች ምንድን ናቸው? ያው በአጋጣሚዎቹ ሰርፕራይዝ እንደራረጋለን፣ ጊፍት እንሰጣጣለን፣ እሷም ለእኔ እኔም ደግሞ ለእሷ ጊፍት እንሰጣጣለን። አሪፍ ጊዜዎች ነው ያሳለፍ ነው። ጥሩ ነበር፣ ደስ የሚሉ ነገሮች ነበር። በአራት ዓመት ብዙ ፈተናም ጥሩ ነገሮችንም አሳልፈናል። ያው ፈተናዎችንም አሳልፈናል ብዙ ማለት አሁን የሚያጣሉንም ነገሮች ነበሩ። በመሀል ያው አብረን እያለን አንጣላም ብለን አይደለም፣ ግን በመነጋገር የፈታናቸው ነገሮች ይበዛሉ። ከመጣላትና ከመራራጥ ይልቅ መነጋገርን አምነንበት በደንብ እናወራለን። በጣም የተፈተን ነው። አንደኛው ያው አንዳንድ የጓደኞች ወሬ ነበሩ እንድንለያየ ማለት እስከ መለየት ደረጃ ማለት በእኛ ጥንካሬ ባይሆን እስከ መለየት ደረጃ የሚያደርሱ ነገሮች ነበሩ፣ ግን በማውራታችን ጠቅሞናለን እነሱ ያው በማውራታችን ፈተነው ላለመለየት በቅተናል። እሱ ጊዜ ከባድ ነበር ለኛ።
ምንድነው አንድ መሰለ እንደሱ ጥሩ ማለት ነው። ጎኑ እሷ ስለ እኔ የሰማችውን ትነግረኛለች፣ እኔም ስለ እሷ የምሰማውን ነገር ነግራታለሁ፣ በሌላ ሰርድ ፐርሰን ማለት ነው። ስለዚህ የሰማነውን ነገር ዝም ብለን አይረብሸንም፣ እንደሰማ ነው ቀጥታ ከእሷ ነው የምጠይቃት። እንደዚህ አይነት ነገር ሰማው እውነት ነው ወይ ብዬ ጠይቃታለሁ። ያለውን ነገር ታስረዳኛለች ማለት ነው። እኔም ደግሞ ያለውን ነገር አስረዳታለሁ በዚህ መልኩ እና በዚህ መልኩ እየተራረምን ነው። አብረውን ብዙ ጊዜ ሊያዩን ስለሚችሉ እንዴ እሷ እኮ ሌላ ጓደኛ አላት ማለት እንዳልኩ አሁን ለምሳሌ ሰው ወንድ ልጅም ሰላም ካልክ ሌላ ሰው ይቀይረዋል፣ እውነት ለመናገር ማለት ነው። ልክ በቃ ማውራት የሚፈልግ ሰው እና ማጣላት የሚፈልግ ሰው እንዴት ነው አብረን እንደሆነን ሁላ አድርጎ የሚያወራ ሰው ነበረ። በእኔ ገባ? ዛሬ በኩል እንደዚያ። እንደዛማ ነው። ከዛ እኔ እነሱ ግን ውሏችንን ስለምናወራ ማንንም ቦታ አላስገባል። ግን ንግግር ጥሩ ነው። መሀል ላይ ግልጽነቱ እንዳለ ሆኖ መነጋገር ግን በጣም አሪፍ ነው። ግልጽ ሆኖ መነጋገር ማለት ነው። እና ውሏችንን ማውራታችን አሪፍ ጠቅሞናል። ገር ምን አለ ነበረ ነው መሰለም ያው በጓደኛነት እያለን ሊያለያዩ የሚችሉ ነገሮች ልሰማ ትችላለህ። ለምሳሌ በረከት ልጅ አለው ትባላለች። በረከት ልጅ አለው ሲባል ይሄ ሊያለያይ ምሳሌ ነው የሚችል እሱ። ምሳሌ ነው። ወይ ደግሞ እና ከሌላ ሰው ጋር አየሁት በቃ እንደዚህ አይነት ምናምን። ነገር ለምሳሌ አሁን ቤስት ጓደኛው ነበረች የእሱ፣ በእኔም ደርሷል በሱም ነገር ቤስት ጓደኛው ነበረች። ከእንትና ጋር እኮ አየሁት እና አንቺን ትቶ ከእሷ ጋር ጀምሯል፣ እንደዚህ አይነት ወሬዎች። እኔም ደግሞ ከወንዶች ጋር ምንድን ነው ከሴቶች ይልቅ ወንዶች ጓደኞች አሉኝ እኔ። ከወንድ ጋርም አብረን ሻይ ቡና ምናምን ከተባባልን ካዩን እሱ ያውቃል፣ እንደዛ እንትን አላገኘው ነው በቃ በዚህ ጉዳይ ነው ምናምን። እሺ ስለሚተዋወቅ ማለት ነው። በቃ ሰው ግን የሚያየው ሰው ግን ቀጥታ ይነግረዋል ማለት ነው። እሱ ቀድሞ ስላወቀ ግን እና ማውራት ስለቻለን ያንን ነገር ፈተነዋል እንጂ ሌላ ሰው ላይ ቢሆን ሊለያይ ይችላል። ባናወራም እኛም ብንለያይ እንችላለን። በዛ አጋጣሚ እሺ ነው። እኔ የማረሳው ስጦታ ስልክ ነው። ማኪ ከሰጣችኝ ስጦታ ውስጥ ስልክ ነው ማለት አረሳ የማረሳው ከማኪ ከሰጣችኝ ስልክ ነው። የሰጠችኝ ምንድነው ስልኬ እንደ አጋጣሚ ጠፋና በሌላ ስልክ ደወልኩላትና እንዬ ስልክ እኮ ጠፋ ምናምን ብዬ ነገርኳት። በማግስቱ ስልክ ገዝታ ሰጠችኝ ማለት ነው። አይደለም የሚገርም የሆነ ቢሮ ነበርና የሆነ እኔ ሊያናገር ከስተመር ገብቶ ነበር። ከዛ የሆነ ወረቀት ነገር ነው አስቀምጧል፣ የያዛቸው ወረቀቶች አሉ። ከዛ ይሄንን ምነግር ለምን መሰለ፣ መጨረሻ ላይ ህንፃው ላይ እንትን አለ፣ ሴኩሪቲ ካሜራ አለና በዛ አይተነው ነው። ወዲያው እጄ ላይ ስለነበረ ሲጠፋ ገባን። ስንገባ እንዴት እንደወሰደው አየ ነው። ገባ ጉዳዩን እያስረዳኝ ነው፣ እያወራሁት ነው። ከዛ ለካ የሆነ የያዛቸው ዶክሜንቶች አሉ እና ወረቀት የሆነ ወረቀት ስልኬ ላይ ያስቀምጧል። እኔ እንደዚህ ቁጭ አድርጌ ነው እያወራሁት ያለሁት ጠረጴዛው ቴብል ላይ ማለት ነው። ከዛ ወረቀት ነገር አስቀመጠ ማለት ነው ከላይ። ከዛ አብሮ ወረቀቱን አመሰግናለሁ ብሎ ወረቀቱን ሲያነሳ ኤክስፔክት ያደረግኩት ወረቀቱን ይዞት ሄዷል ነው። ከዛ ትንሽ ቆይቼ ሳይ ስልክ የለም። ወደ ስራ የተመልሼ ፒሲን ካክቼ ስልክ እንትን ልል ስል የለም። ከዛ ስልክ ፈላለኩ ምናምን። ከዛ ትዝ ሲለኝ እሱን አናግሬ ነበርና ሲ ብዬ ካሜራ ስናይ እውነትም እሱ ነው አንስቶት የገባው ማለት ወር የአንገት ሐብል ወርቅ ነበር፣ ለልደቴ ነበር አገኙ። ያው ጠዋት እንላላካለን የልደቴ ቀን ቴክስት ምናምን፣ እሱ የማይቀር ነው። ከስራ ስወጣ ነው ላገኝሽ እፈልጋለሁ ምናምን አለኝ። ከዛ በኋላ ያው ተገናኘን፣ ቀለል አድርጎ ውስጥ ይችን ነገር ምናምን አለ። ከዛ በኋላ አረገልን፣ ደስ ይል ነበር፣ ወድጀዋለሁ። ወርቅ አንገት ሐብል ያው ብዙ ጊዜ አብረን አሳልፏል። የምናሳልፋቸው ጊዜዎች አሉ። ደስ የሚሉ ጊዜዎች ነው የምናሳልፈው። ሞር ግን ሁለት ነው ማለት እኔ ግን እሺ፣ አንድ ፕሮሚስ ያደርገልኝ ቀን በጣም ደስ ያለ ደስ ብሎኛል ማለት። የዛ ጊዜ ያሳለፍናቸው ጥምቀት ነበረ። የዛ ጊዜ አሪፍ ደስ የሚል ጊዜ ያሳለፍን። እሱ አንድ ሁለት ሁለተኛው ደግሞ የአንቨርሰሪያችን የከበርንበት ሞመንት ደስ ይል ነበር። እሱ አሪፍ ነው።
አይ ምንድን ነው መሰለ፣ ያው ፕሮሚስ ካደረግን በኋላ የጥምቀት ቀን ያው ወደ ነፍስ አባት አለን፣ ነፍስ አባታችን ጋር ሄደንና አስባርከን ፕሮሚሱን ያደረግኩበት ታይም እሱ ነው ለእኔ የመጀመሪያው። ያደረግኩትን በጣም ስሜት ይሰጣል፣ ግን ሞር ደግሞ በጣም ስሜት የሰጠኝና በጣም ደስ ያለኝ አጋጣሚ እሱ ነው። የጥምቀት ዕለት ማታ የቤተሰብ ፕሮግራም ነበረ፣ የእኔ ፋሚሊ ጋር ቤተሰብ ፕሮግራም ነበረ። እሱም ለካ አዘጋጅቶ ነበር ከጓደኞቹ ጋር ፕሮሚስ ሊያደርግ ሰርፕራይዝ ሊያደርገኝ ነበረ። ከዛ ሁለታችንም የእኔ ፋሚሊ እና የሱ ፋሚሊ ተዋውቀናል፣ በአጋጣሚዎች ተዋውቀናል። ከዛ እሱን ጠሩት፣ እሱንም ጠሩት እዛ እንዲገኝ ማለት ነው። የራት ፕሮግራም ነበረ። ከዛ በኋላ እንደዚህ ጠርተውሃል አልኩ። እንዴ የእኔ ፕሮግራም አለ አለኝ። ምን አይነት ፕሮግራም? በቃ እኔ እፈልግሻለሁ ምናምን አለ። ከዛ በቃ አይሆንም አልኩት። ከቤተሰብ ጋር ነው ወይ ቀድመሃል ያሳስገኝም ይሄን እንትን ምናምን አልኩት። ከዛ ወደ እኔ ያመጣሁት ፋሚሊ ጋር ቀላቀልኩት ማለት ነው። ከዛ በዛ መሀል ጓደኞቹንም ይዞ መጣ እሱ ያኛውን ፕሮግራም ትቶት። ከዛ ቤተሰብ ጋር እህቶቼ እና ወንድሞቼ ነበሩ አረገልኝ ማለት ነው። ኧረ በደንብ ተንበርክኮ ረጅም ሰዓት ነው እንደውም ያንበረከኩት። ወከባ ማለት ያው የጥምቀት በ12 ነበርና በ11 ነበርና እንትን ነው ማለት የበዓል ድባቡ አለ። ወደ ማታም ስለሆነ ሞቅ ያለ ነበር። ብቻ ቤቱ በጣም ደስ የሚል ቤት ነው፣ ደስ የሚል አካባቢ ነውና እዛ ገባን። በመሀል ለዲጆው ነው የነገርኩት። ዲጆው እንዳጋጣሚ ከሆነ ሙዚቃ ውስጥ ህዝቡ እያበደ ሌላ ሙዚቃ አስገባ፣ ታገቢኛለሽ የሚለውን ማለት ነው። ከዛ ሁሉም ዞር ሲል እኔ ተንበርክክ ያለው እና እኔ ደንግጭ ብላ ረጅም ሰዓት ነው ያንበረክክ። ከዛ በኋላ ግን ከዛ በኋላ ያው ቤተክርስቲያን በቤተክርስቲያን ደግሞ ሄደን አባታችንን አስባርከን አድርገናል ማለት ነው። ዋኪና ቤኪ የዩቲዩብ ቻናል ያው ማለት እኔ ነኝ ሀሳቡን ያመጣሁት እንድንሰራ። ያው የእኛ ላይፍ ለሌላም ትምህርትም ከሆነ መጥፎም ኮሜንት ካለው ጥሩም ኮሜንት ካለው እየተቀበልን ትምህርትም የሚሆን ከሆነ ብለን ያው አንዳንድ አዝናኝ የሚሆኑ ነገሮችን ፕራንኮችንም እየቀላቀልን ያው መስራት ጀምረናል። ገና 2 ወራችን ነው ከጀመርን። አዲስ ቻናል የጀመርነው ያው በማኪ ግፊት አሳምናኝ እኔም ስራውን ጀመር ነው ማለት ነው። ብዙም እኔ ፍላጎቱ አልነበረኝም እውነት ለመናገር፣ ግን ማኪ አሳመነችኝ። ከዛ በኋላ ጀመር ነው። አሪፍ ነው በጣም። እኛን ለማግኘት የቤኪና ማኪ ዩቲዩብ ነው። አዳዲስ ነገሮችን ይዘን እንመጣለን። አስተማሪና አዝናኝ የሚባሉ ነገሮችን ፕራንኮችንም ይዘን እንመጣለን። ወደፊት እንግዲህ ብዙ ያሰብናቸው ነገሮች ስላሉ ቻናላችንን ሼር፣ ላይክ፣ ሰብስክራይብ አድርጉ። ቤተሰብ ሁኑ። ሊንካችንን ዲስክሪፕሽን ቦክስ ላይ ታገኙታላችሁ፣ ወይም ደግሞ ኮመንት ላይ ታገኙታላችሁ። ቤኪና ማኪ ዩቲዩብ የሚል ነው። ገብታችሁ ሰብስክራይብ አድርጉ። ቤተሰቡ አመሰግናለሁ።